የሁላችንም መገለጫ ኢትዮጵያ ነው። ኢትዮጵያዊነት የሚሸከመው ክፍል ደግሞ ተፈጥሮ ነው። ሁሉን ለማስደሰት አይቻልም። ጠቃሚውና የሚያስፈልገው መንገድ የትኛው ነው ብሎ ባመኑበት ነገር ላይ ማተኮር ነው የኔ አካሄድ። የዛሬ 48 ዓመት አዲስ አበባ የተወለደው ቴዲ አፍሮ የምንጊዜ ምርጥ ከሚባሉት የሀገራችን ዘፋኞች ውስጥ አንዱ ነው ቢባል ማጋነን አይሆንም። ቴዲ ከብዙ አርቲስቶች ይለያል። ላለፉት 20 ዓመታት ሳይሰለቸን እንድንሰማው እንድንወደው ካረጉን ውስጥ አምስት ነገሮችን እነሆ ሼር ላድርጋችሁ። ኢትዮጵያን ማስቀደሙ፣ ለዘር ፖለቲካ እጅ አለመስጠቱ። ኢትዮጵያዊነት ሊጠፋ አይችልም አይደል? እንደ ሃይማኖት የጠለቀ ነው። ኢትዮጵያዊነት ረቂቅ ሚስጥር አለ። ቴዲ አፍሮ ለሀገሩ ፍቅር አለው። ይህንንም በቃላት ጨዋታ ሳይሆን በተግባር አሳይቶናል። በተደጋጋሚ በማይጠገቡት ዜማዎቹ ደጋግሞ ነግሮናል። አምሳልጦቢት፣ ኢትዮጵያ፣ ጃ ያስተሰርያልን በትንሹ መጥቀስ ይቻላል። ሰው ማንን ይመስላል ቢባል አነጋገሩን ይመስላል ነው ይባሉ። አለመወላወሉ፣ በአቋሙ ጸንቶ መቆየቱ። ቴዲ አፍሮ ሁሌም በአቋሙ እንደ ጸና ይኸው እኔ እስከማውቀው ድረስ አለ። መንግስት፣ ባለስልጣን ጊዜ ሲቀያየር እሱ ሁሌም ያው ነው። በዘር ፖለቲካ ልትበተን የደረሰች ሀገር ላይ እንደ ብዙዎቻችን ዘሩን ወግኖ አይቼውም ሰምቼውም አላቅ። ገንዘብ ቢሰጡት ቢያሞግሱት ፍንክች ሳይል ዛሬም ድረስ አለ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉንታ ከማጣ ገንዘብ ልጣ፣ አስገምቼው ራሴን አልሞላም ኪሴን። ቤተሰቡንና ትዳሩን ማክበሩ፣ ኢዩኝ ኢዩኝ ባለማለቱ፣ ከሚወዳት ሶስት ልጅ ካፈሩት ባለቤቱ አምለሰት ጋር በመተሳሰብና በመዋደድ አብረው ተዋደዋሉ። አስፈላጊ ሲሆን መልእክታቸውን ቀለል አድርገው ያስተላልፋሉ። የሀገራችን ሶሻል ሚዲያ በብዶች ከተሞላ ቆይቷል። ጤነኛ ሆነው የምናቃቸው ሰዎች ለመታየት ብለው ራሳቸውን እስከ መሸጥ ደርሰዋል። ቴዲ ይህንን ሁሉ ዝና ተሸክሞ ኢዩኝ ሳይል በኃላፊነት ተከብሮ ይኖራል። የቴዲ አፍሮን ዝና ኃላፊነት ይዞ ተደብቆ መኖር በራሱ የእሱን ታላቅነት የሚያሳይ ነው። ለተጎዱ መቆርቆሩ፣ መርዳቱ። ቴዲ ለተቸገሩ ወገኖቻችን በመርዳት ይታወቃል። ታግተው የነበሩ ሰዎችን ገንዘብ በመክፈል በማስለቀቅ፣ ለተቸገሩ በማብላት፣ ከዛሬ 15 ዓመት በፊት በአድናቂዎቹና አክባሪዎቹ የተመሰረተው ወደ ፍቅር ማህበር የተለያዩ የበጎ አድራጎት ስራዎች ይሰራል። ሃይማኖቱን፣ ባህሉን ሁሌም አጥብቆ መያዙ። ታስሮ በነበረበትም ጊዜ ፈጣሪውን ከፍ አድርጎ ኦላን ይዞ ለመውጣት ችሏል። ቴዲ ልጆቹንም በሚወደው ሃይማኖቱ ቀርጾ እያሳደጋቸው ይገኛል። ከአረንጓዴው፣ ቢጫው፣ ቀዩ ባንዲራችን የማይለየው የዘመን ጀግና ሁሌም ሀገሩን ከፍ እንዳደረገ ነው። በቅርቡ እንኳን ዱባይ ላይ ዜጎቻችንን አስደስቷል፣ አኩርቷል። ቴዲ እንዲህ ባጭሩ የሚገለጽ ሰው አይደለም። ብዙ ብዙ መባል ይቻላል። እንደ አንድ አድናቂው ይችን ለእናንተ ላካፍል ብዬ ነው። እናንተ መልካም ልደት በሉት። ቴዲስ ለእናንተ እንዴት ይገለጻል? ሀገር ማለት ለእኔ እናት ወይ ደግሞ አባት ነው። ከዛ የተለየ ትርጉም የለውም። ሀገር ማለት እናት አባት ከሆነ ማንም ሰው የእናቱንና የአባቱን የፍቅር መጠን፣ የተጨነቁበትን መጠን ምናልባት በልጁ ሲጨነቅ ያውቀዋል እንጂ አያውቀውም። ስለዚህ እኛም ለሚቀጥለው ትውልድ በምናስተላልፈውና በምናደርገው ተግባር የምንከፍለው ነገር እንጂ ወደ ኋላ መልሰን እንክፈል ብንል የሀገርም ሆነ የእናት ውለታ መመለስ በጣም አስቸጋሪ ነው። ቴዲ አፍሮ መልካም 48፣ መልካም ልደት ጀግናችን፣ ሺህ ዓመት ኑርልን።
እንወዳለን።